እሺ እንደምናችሁ ተማሪዎች፣ በዚህ ቪዲዮ ደግሞ ይዤላችሁ የመጣሁት በመጽሐፋችን ዩኒት 1 መጨረሻ ላይ አንድ የሚያዘን ነገር አለ። እሱ ምንድነው? ቨርቹዋል ላብ የሚል ነው። በዚህ ቨርቹዋል ላብ ምን እናያለን? ቀደም ብለን ያየናቸውን ቬክተር ኳት የተሰኘው እና ሌሎችንም ኮንሰፕቶችን እናያለን። ታዲያ እንደምታዩት እዚህ ላይ ምን ይታያችኋል? ቬክተር አዲሽን ፌት ኤክስፐሪመንት የሚል ክሊከብል ሊንክ አለ። ሶፍት ኮፒው ላይ ዌብሳይቱም ላይ ወይም ገብታችሁ fate.colorado.edu ብላችሁ ታገኙታላችሁ። እና ይህን ሰማያዊው ሊንክ ስትጫኑት ወዚህ ገጽ ይወስዳችኋል። ይህ የምትመለከቱት የfate.colorado.edu ድረገጽ ፊዚክስ ሴክሽን ውስጥ የምናገኘው የቬክተር ኮንሰፕትን በሲሙሌሽን የምናይበት ገጽ ነው። ታዲያ እዚህ ላይ ምን እናገኛለን? ታዲያ ብራውስ ታደርጉ እና ከገባችሁ በኋላ ይህንን ገጽ ታያላችሁ። ታዲያ እዚህ ገጽ ላይ ክሊክ ብታደርጉት ይህን ፕላይ በተን ወደ ምን ይወስዳችኋል? ከጥቂት ቆይታ በኋላ ወደዚህ ገጽ ይወስዳችኋል። እና እዚህ ገጽ ላይ ምንድን ነው የምናየው? መጀመሪያ ላይ ኤክስፕሎር ዋን ዲ ይለናል። እስኪ ዋን ዳይሜንሽናል ቬክተሮችን ኤክስፕሎር እናድርግ፣ ቀደም ብለን የተነጋገር ናቸው። ታዲያ እዚህ ላይ ስትገቡ የምትመለከቱን ገጽ ያሳያቸዋል። ይሄ የምትመለከቱት ሶስት ቬክተሮች አሉን፣ ኤ ቢ እና ሲ። ሁለት ቬክተር እንውሰድ እና እነዚህ ቬክተሮች እንመልከት እስኪ። አሁን የእነዚህ ቬክተሮችን ድምር ለማየት እዚህ ጋር ምን ታያላችሁ? ሰም የሚል በተን አለ። ኤስ የምትለዋ ቬክተር የሁለቱን ድምር የምታሳይ ነች። ታዲያ ሁለቱ ቬክተሮች እንደምትመለከቱት በተመሳሳይ አቅጣጫ ሲሆኑ ሲደመሩ አቅጣጫቸው የሪዛልታንታቸው ቬክተር ማለትም የቬክተር ኤስ በተመሳሳይ አቅጣጫ ነው። ነገር ግን ቬክተር ቢን ባዞረው ሁለቱ ድምር ቬክተር ቬክተር ኤስ እንደምትመለከቱት ወዴት ነው የሚያመለክተው? ትልቅ ማግኒቲዩድ ወዳለበት ቬክተር ያብንሞ ቬክተር ኤ። በተጨማሪም ደግሞ ቬክተር ቢን ስትመለከቱት ማግኒቲዩዱ 8፣ ሌላው ደግሞ እዚህ ላይ ምን ተሰጣችኋል? አቅጣጫውን ቴታ 180 ዲግሪ ከምን ማለት ነው? ከፖዘቲቭ ኤክስ አክሲስ በየት በኩል ያለውን የሚነግረውን ሲለካ 180 ዲግሪ እንደሆነ ያሳያችኋል። በተጨማሪም ደግሞ እዚህ ላይ ኤክስ ኮምፖነንት የቢም ቬክተር ኤክስ ኮምፖነንት ኔጌቲቭ ቬት ይላችኋል። ይህ ምንድን ነው የሚያሳያችሁ? ከዜሮ ወደ ቀኝ ነው ወደ ግራ የሚለውን። ስለዚህ ከዜሮ በግራ በኩል እንደሆነ ያሳያችኋል። እንበልና እነዚህ ሁለት ቬክተሮች ቬክተር ኤ እና ቢ እኩል ማግኒቲዩድ አላቸው፣ አቅጣጫቸው ግን ምንድን ነው? እዚህ ላይ እንደምታዩት ተቃራኒ ነው። ታዲያ ኤስ ቬክተር የሁለቱ ድምር ቬክተር ሰሙ ዜሮ ሆኖ ታገኙታላችሁ። ምንም አይነት ዋጋ የለውም። ሶ ይሄ የሚሆነው መቼ ነው? እኩል ማግኒቲዩድ እና ተቃራኒ አቅጣጫ ሁለቱም ቬክተሮች ሲኖራቸው ማለት ነው። እንደምትመለከቱት ቬክተር ኤ 14 ዩኒት አለው፣ ቬክተር ቢም 14 ዩኒት አለው ማግኒቲዩዱ። አቅጣጫቸው ግን አንደኛው ወደ ግራ ነው፣ አንደኛው ወደ ቀኝ ነው። በተጨማሪም ደግሞ ሌላ ሶስተኛ ቬክተር መጨመር እንችላለን፣ ቬክተር ሲ። ሶ ቬክተር ሲን ብጨምረው እነዚህ ሶስት ቬክተር ድምር እንደምታዩት እዚህ ላይ በሰም ቬክተሩ ይገለጻል። አሁን የሰም ቬክተራችን ማግኒቲዩዱን አቅጣጫውንም የት ጋር ማንበብ እንችላለን? እዚህ ጋር የምትመለከቱት ባር ላይ ማንበብ ትችላላችሁ። ስለዚህ አቅጣጫው ዜሮ ይላችኋል። ዜሮ ማለት ወደ ፖዚቲቭ ኤክስ አክሲስ መሆኑን ነው። ማግኒቲዩዱ 7፣ እዚህ ጋር ደግሞ ኤክስ ኮምፖነንቱ ደግሞ 7 ዩኒት ይላችኋል። 7 ዩኒት መሆኑ ኮምፖነንቱ ይነግራችኋል። ከዜሮ ወደ ቀኝ የሚለውን ነገር መረጃ ይሰጣችኋል። ሌላ ምን ይሰጣችኋል? ዋይ ኮምፖነንት። እዚህ ጋር የምናያቸው ቬክተሮች ዋን ዳይሜንሽናል ወይም አንድ አውታር ላይ ያሉ ስለሆነ ዋይ ኮምፖነንት አይኖራቸውም። ዋይ ኮምፖነንት ማለት ወደ ዋይ አክሲስ የሚጠቁም ኮምፖነንት የላቸውም። ስለዚህ ዜሮ ነው። መልካም፣ ይህንን ካየን በቀጣይነት እስኪ ቱ ዳይሜንሽናል ቬክተሮችን ኤክስፕሎር እናድርግ። እና ይህንንም ለማድረግ በጣም በቀላሉ ከስር እንደምትመለከቱት እዚህ ጋር ቱዲ የሚል አለ። ስለዚህ እሱን እንጫንና ይህንን ገጽ እናገኛለን። ታዲያ እዚህ ገጽ ላይ ምን ታያላችሁ? የምትመለከቱትን ሶስት ቬክተሮች ኤ ቢና ሲ እንዲሁም ደግሞ የእሱን አቅጣጫ የምንጠቁምበት ቴታ ቫሊዩ ወይም ማግኒቲዩድ እና ድምራቸውን ነው። እና አንዱን ቬክተር ተጭናችሁ ድራግ ታደረጉት እና የቱ ጋር ታስቀምጡታላችሁ? ስኩዌር ፔፐሩ ጋር። አሁን የወሰድነውን ቬክተር ኤ የእሱን ለምሳሌ እዚህ ጋ ምን ማየት እንችላለን? አንግሉን ማየት እንችላለን። እንደምትመለከቱት አንግሉ
ሲቀያየር ማየት ትችላላችሁ። አቅጣጫውን እንዴት እንደሚጠቁም በዲግሪ ማወቅ ትችላላችሁ። በተጨማሪም ደግሞ ቫሊዩ የሚለውን በተን ስትጫኑ ማግኒቲዩዱን ማየት ትችላላችሁ። እና የአንድ ቬክተር አንግል ከፖዚቲቭ ኤክስ አክሲስ እንደሚለካ፣ ነገር ግን ሳምታይምስ ከፖዚቲቭ ኤክስ አክሲስ ተቃራኒ ወይም ክሎክዋይስ ሲለካ አንግሎች ኔጌቲቭ ቫሊዩ ይኖራቸዋል። ይሄ የሚሆነው ምንድን ነው? የምንለካው አንግል ከፖዚቲቭ ለመለየት ወይም ከለካንበት አቅጣጫ ወዴት ነው የሚለው ለመለየት ነው። ሶ ስለካ ሳውዝ ኦፍ ኢስት ከለካው፣ ደቡባዊ ምስራቅ ከለካው ኔጌቲቭ ነው። ኖርዝ ኦፍ ኢስት ከሆነ ፖዚቲቭ ነው። ታዲያ እሱን ለመለየት ኖርዝ ኦፍ ኢስት ከሆነ እንደምታዩት ፖዚቲቭ ይሆናል። ወደ ደቡብ ምለካ ከሆነ አንግል ወይም በክሎክዋይዝ ዳይሬክሽን ምለካ ከሆነ ኔጌቲቭ ይሆናል። ይሄ ሂሳባዊ መግባቢያ ነው ሁልጊዜ የምንጠቀምበት። እና ሌላ ምን እንታያላችሁ መሰላችሁ? እና እነዚህ አንግል የሚለውን ለጊዜው ለምሳሌ ባጠፈው እና ሌላ ሁለተኛ ቬክተር ልውሰድ፣ ቬክተር ቢ የተሰኘ እንዲሁም የቬክተርን ቢ ምን ታያላችሁ? አቅጣጫውን ማየት ትችላላችሁ። እዚህ ላይ ቴታ 36 ዲግሪ ኤክስ ኮምፖነንቱንም ማየት ትችላላችሁ እና ደግሞ ዋይ ኮምፖነንቱንም ደግሞ በተመሳሳይ ማየት ትችላላችሁ። ታዲያ እነዚህም ቬክተሮች እንበልና እንደምር እንበል። ታዲያ እነዚህም ቬክተሮች የምደምረው እንዴት አድርጌ ነው? እንግዲህ እንደምትመለከቷቸው በተለያየ አቅጣጫና ማግኒቲዩድ ላይ የሚጠቅሙ ቬክተሮች ናቸው። እነዚህ ቬክተር ድምር የምናገኝበት መንገዶችን ተወያይተን ነበረ። እንደምታስታውሱት አንደኛው የተወያየንበት ምንድን ነበረ? ትራያንጉላር ሜተድ። በትራያንጉላር ሜተድ መሰረት የኤና የቢን ድምር ማግኘት ማለት የኤ የቬክተር ኤ ራስ ላይ የቬክተር ቢን ቴል ማስቀመጥ ነው ብለን ነበረ። ታዲያ ድምራቸው ከቬክተር ኤ ቴይል እስከ ቬክተር ቢ ሄድ ነው ብለናል። ታዲያ እዚህ ላይ ሰም የምትል በተናለች ሰም የምትለዋን ስትጫኗት የሁለቱ ድምር ቬክተር ወዴት እንደሚጠቁምና ማግኒቱዱ ይነግራቸዋል። እናም የሰም የሚለውን ቬክተር የኤስን አሁን እዚህ ላይ እንደምትመለከቱት ከቬክተር ኤ ቴይል እስከ ቬክተር ቢ ሄድ ባገናኘው ሙሉ ለሙሉ የሚገጥም ይሆናል። እንደምታዩት ትራያንግል ሰራ። ስለዚህ ትራያንግል ሎ መስራቱን በዚህ ማረጋገጥ ትችላላችሁ። በተጨማሪም ደግሞ ይህን ሰም የሚለውን በተን አንክሊክ ላድርገውና እስኪ ሌላ ሶስተኛ ቬክተር ልምረጥ። እዚህ ላይ የምመርጠው ቬክተር ቬክተር ሲ ነው እንደምትመለከቱት። እና አሁን የቬክተር ሲን ኤን እና ቢን የእነዚህን ሶስት ቬክተሮች ድምር ልፈልግ ካልኩኝ እንግዲህ የምጠቀምበት መንገድ ምንድን ነው? ፖሊጎን ሜተድ እንደሆነ አይተናል። ታዲያ አሁን እዚህ ላይ ሶስቱን ቬክተሮች በተለያየ ቅደም ተከተል መደመር እንችላለን። መጀመሪያም ቬክተር ኤን አድርጌ ቀጣይ ደግሞ የቬክተር ቢን ቴል ቬክተር ኤ ራስ ላይ ባስቀምጥ፣ መጨረሻ ደግሞ የቬክተር ሲን ቴል ቬክተር ቢ ላይ ባስቀምጥ ከመጀመሪያው ቬክተር ኤ ቴል እስከ መጨረሻኛው ቬክተር ሲ ሄድ ድረስ ያለው ምን ይሆናል? ድምር ይሆናል። ስለዚህ ሰም የምትለዋን በተን ስትጫኗት የሶስቱን ድምር ቬክተር ይሰጣቸዋል። ታዲያ ሶስቱ ድምር ቬክተር ወስጄ ብገጥመው ምን ይሰጣቸዋል? ከመጀመሪያኛው ቬክተር ቴል እስከ መጨረሻኛው ሄድ ድምሩ እንደሚሰራ በትክክል እዚህ ላይ ማየት ትችላላችሁ። ስለዚህ ፖሊጎን ሜተድ ይሰራል ማለት ነው። በተጨማሪም ኦርደሩን ለምሳሌ እንቀያይረው እስኪ። እዚህ ላይ እንደምትመለከቱ እንደፈለጋችሁ የገነጣጠላችሁ ቬክተሮችን እዚህ ላይ መጫወት ትችላላችሁ። አሁን ቬክተር ቢን መጀመሪያ ላድርገው፣ ቀጣይ ያለው ቬክተር ደግሞ ቬክተር ኤ ይሁን፣ ሶስተኛ ደግሞ የሚመጣው ቬክተር ቬክተር ሲ ይሁን። ስለዚህ በዚህ መሰረት አሬንጅ ባደርገው አሁንም ድምራቸው ከየት እስከየት ነው የሚሆነው? ከቬክተር ቢ ቴይል እስከ ቬክተር ሲ ሄድ ድረስ ይሆናል። እንደምትመለከቱት ሙሉ ለሙሉ የሚገጥም ፖሊገን አገኘው። ስለዚህ ፖሊገን ሜተድ በየትኛውም ኦርደር እንደሚሰራ በዚህ ሲሙሌሽን ማረጋገጥ ትችላላችሁ። ሌላ እንደምታስታውሱት ምን አይተን ነበር? ኮምፖነንትስ ኦፍ ጊቨን ቬክተር። ሶ ኮምፖነንትስ ኦፍ ቬክተር ምን እንደሆኑ አይተን ነበር። ታዲያ እዚህ ላይ ኮምፖነንት የሚለው ሴክሽን ላይ ኮምፖነንትን ስትጫኑት ይህንን ኤክስ እና ዋይ ኮምፖነንቱን ይጠቁምላቸዋል። እንደምትመለከቱት ሆሪዞንታል ያለው ነጠብጣብ መስመር የኤክስ ኮምፖነንት ሲሆን ወደ ሰሜን የሚያመለክተው ነጠብጣብ መስመር ደግሞ ዋይ ኮምፖነንትን ያሳያቸዋል። ስለዚህ ሁለቱ ደግሞ 90 ዲግሪ እንደሚሰሩ
በተጨማሪም ደግሞ የሁለቱ ኮምፖነንት ቬክተር ሳም ሪዛልታንት ቬክተሩን እንደሚሰጣችሁ ከማግኒቲዩዳቸውም በዚህ ቬሪፋይ ማድረግ ትችላላችሁ። ቁጥሩን እየወሰዳችሁ በካልኩሌተር ፓይታጎሪያን ቴረም ተጠቅማችሁ ትክክል መሆኑን አለመሆኑን በዚህ ማረጋገጥ ትችላላችሁ። ስንቀጥል እስኪ አሁን ከስር እንደምታዩት ላብ የሚለው ሴክሽን ላይ ስትጫኑ ደግሞ ወደዚህ ገጽ ይወስዳችኋል። እዚህ ላይ ደግሞ እስኪ በዛ ያሉ ቬክተሮችን ወስደን የመጨረሻ ቬሪፋይ እናድርግ ፖሊገን ሜተድ። ስለዚህ አንድ ቬክተር ወሰድኩ እዚህ ጋር፣ እንዲሁም ተሌላ ቬክተር በተለያየ አቅጣጫ አሬንጅ እያደረግኩ እንደምትመለከቱት እንደምፈልገው አቅጣጫውን እየቀያየርኩ ላስቀምጥ። አሁን ሶስተኛ አስቀመጥኩ፣ አራት፣ አምስት፣ ስድስት ቬክተሮችን ወሰድኩ። ታዲያ እነዚህም በተለያየ አቅጣጫ እያስቀመጣችሁ እንደ መጫወቻ እንደ ጌም ብላችሁ መውሰድ ትችላላችሁ። ታዲያ ምን ታደርጋላችሁ? ሄድ ቱ ቴል እያደረጋችሁ ማስቀመጥ። ከዛ ስታስቀምጡ እንደምትመለከቱት ምን ታገኛላችሁ? መጨረሻው አሬንጅመንት ይሄ ይሆናል ማለት ነው። ታዲያ በመጨረሻ ድምራቸውን አይደለ ለእነዚህ ሶስት ድምር ቬክተር እየፈለግን ስለሆነ የዚህን ድምር ቬክተር ሰም የሚለውን ስትጫኑት ይህንን ይሰጣችኋል። ታዲያ እንደምትመለከቱት ኤስ ቬክተር ከመጀመሪያኛው ቬክተር እስከ መጨረሻኛው ቬክተር ይሰራል ወይ ብለን ቼክ እናደርጋለን። አይ እዚህ ጋር አልገጥምም ይላል። ታዲያ ምንድነው ችግሩ ካል ይሄ ከሲሙሌሽኑ ሳይሆን መጀመሪያ ላይ ስትቀጣጥሏቸው ቬክተሮች በደንብ ሄድ ቱ ቴል መሆን አለበት። እዚጋ እንደምታዩ አልተገናኘም ነበር፣ እንደገና አስተካከልኩትኝ። ታዲያ ሳስተካክለው አያችሁ ሙሉ ለሙሉ የሚገጥም ፖሊገን ይሰራልኛል። ስለዚህ ፖሊገን ሜተድ ስቲል ለብዙ ቬክተሮች አሁንም መስራት እንደሚችል በዚህ ማየት ትችላላችሁ። እናንተ እዚህ ገጽ ላይ የገባችሁ እንደምትፈልጉት በተለያየ አይነት መንገድ ይህም ቬክተር ፕሮፐርቲውን እንዲሁም ደግሞ ትራያንግሎን እንዲሁም ፖሊገን ሜተድ ያየናቸውን በሙሉ እዚህ ላይ ማየት ትችላላችሁ። እስኪ ግቡና ተመልከቱት። እንቀጥል እስኪ እና ሌላ በመጨረሻ በጣም ኢንትረስቲንግ የሆነ አንድ እዚህ ላይ የምታገኙት ፓርት አለ። ኢኩዌዥን የሚለው ላይ ስትገቡ ኢኩዌዥን ላይ የሚገርም የቬክተር አይነት ጌም ታያላችሁ። ሶስት ቬክተር ተሰጥቷችኋል እና እዚህ ላይ ከላይ እንደምትመለከቱት ኤ ፕላስ ቢ ኢኳልስ ሲ፣ ኤ ማይነስ ቢ ኢኳልስ ሲ፣ ኤ ፕላስ ቢ ፕላስ ሲ ኢኳልስ ዜሮ የሚሉ ኢኩዌዥኖች አሉ። የዚህ ገጽ አላማ ምንድን ነው? ለእነዚህ ኢኩዌዥኖች የሚሆን አሬንጅመንት እንድትሰሩ ነው። እነዚህ ቬክተር ኤ ቢ እና ሲ እንደምትመለከቱት ተቀምጠዋል። ስለዚህ የመጀመሪያው ምን እያላችሁ መሰላችሁ የኤ እና የቢ ድምር ሲን ይሰጣል ማለት ነው። ስለዚህ በትሪያንግል ህግ መሰረት ምን ማለት ነው ይሄ? ስለዚህ የኤ ራስ ላይ የቢን ቴይል ወስጄ አስቀምጣለሁ ማለት ነው። ታዲያ ሲ ማለት በትሪያንግል ህግ መሰረት ከቬክተር ኤ ቴይል እስከ ቬክተር ቢ ሄድ ነው። ታዲያ ቬክተር ሲን ወስጄ ልክ እንደዚህ አድርጌ ስገጥመው ምን ይሰራል? ትራያንግል ይሰራል። ስለዚህ አሬንጅመንቱ እንደምትመለከቱ ትራያንግል ሰራልኝ። ሁለተኛው ኢኩዌዥን ኤ ማይነስ ቢ ኢኳል ሲ። በዚህ ኢኩዌዥን መሰረት ምን እያላችሁ መሰላችሁ ቢን ትራንስፎርም ብታደርጉ ወደ ቀኝ የምታገኙት ኤ ማለት ቢ ሲደመር ሲ ነው እያለኝ ነው። ስለዚህ አሁን የቢን እንደምትመለከቱት ቴይል የሲ ራስ ላይ ባስቀምጠው እና ቬክተር ኤ ማለት ከቬክተር ሲ ቴይል እስከ ቢ ሄድ ድረስ ቬክተር ኤ ይሆናል። ይህንን በዚህ ማረጋገጥ ትችላላችሁ እና እንደምትመለከቱት ሙሉ ትራያንግል ይሰራላችኋል። በቀጣይነት ደግሞ በሶስተኛው ኢኩዌዥን ላይ እንደምትመለከቱት ኤ ሲደመር ቢ ሲደመር ሲ እኩል ነው ዜሮ የሚል ተሰጥቷችኋል፣ ኢኩዌዥን ተሰጥቷል። ስለዚህ የእነዚህ ሶስት ቬክተሮች ድምር ዜሮ መጣ ማለት ግራፊካል ሜተድ ኦፍ ቬክተር አዲሽን ላይ እንዳየ ነው። ምንድን ነው የምናደርገው? ቬክተር ቢን እንወስድና ምን እናደርጋለን? የቬክተር ኤ ራስ ላይ ወይም ሄድ ላይ እናስቀምጣለን። ታዲያ ቬክተር ሲን መደመር ማለት የቬክተር ቢ ሄድ ላይ የቬክተር ሲን ቴል ማስቀመጥ ማለት ነው። ታዲያ እንደምትመለከቱት ልክ ስናስቀምጠው ምን አይነት ምስል ታያላችሁ? ትራያንግል ይሰራል። ታዲያ
የሁለቱ ቬክተሮች a ሲደመር b ሲደመር c እኩል ነው 0 ማለት ከመጀመሪያኛው ቬክተር a tail እስከ መጨረሻኛው ቬክተር c head ድረስ ያለው ርዝመት ምንድነው የሚመጣው 0 ነው። ይሄም በዚህ በስዕሉ ጋር የምትመለከቱት ነው። ስለዚህ ከቬክተር a እስከ ቬክተር c ምንድነው ያለው ሌንግዝ 0 ነው። ለምን? ሁሉም ቬክተሮች እንግዲህ ስለተገጣጠሙ ሲገጣጠሙ የሰሩት ምስል ትራያንግል ነው። ስለዚህ ክፍት ቦታ የለም በቬክተር a እና በቬክተር c ሄድ መካከል። ስለዚህ ድምራቸው ምንድነው እንላለን? 0 ነው እንላለን። በነገራችን ላይ ይሄንን ቬክተሮች እነዚህ ቬክተሮች በተለያየ መንገድ ገነጣጥላችሁ መግጣጥም ትችላላችሁ። እንበልና መጀመሪያ ቬክተር b ላስቀድም፣ በመቀጠል ደግሞ ቬክተር a ከተል፣ በመጨረሻ ደግሞ ቬክተር c ሲመጣ የምታዩት በዚህም ኬዝ የሶስቱ ቬክተሮች ድምር 0 መሆኑን በዚህ ማየት ትችላላችሁ። በሌላ አቀማመጥ ደግሞ ቬክተር c ን መጀመሪያ ማድረግ ትችላላችሁ፣ ከዛ ደግሞ ቬክተር a ሁለተኛ ይመጣል። ምንድነው ማደርገው? የቬክተር a ን tail ቬክተር c ሄድ ላይ አስቀምጣለሁ። በቀጣይነት ደግሞ ማገኘው ምንድነው? ቬክተር b ሶ ቬክተር b ን tail ቬክተር a ሄድ ላይ ሳስቀምጣው አሁንም ምን አይነት ምስል ሰራ? ትራያንግል ምስል ሰራ። ይሄ ትራያንግል ምን ነግረኛል? ከመጀመሪያኛው ቬክተር tail ከቬክተር c እስከ ቬክተር b ሄድ ያለው ርዝመት 0 እንደሆነ ያሳያችኋል። ስለዚህ በዚህ አይነት መንገድ ገጣጠማችሁት ማለት ይሄ ቬክተር ኢኩዌሽኑን አሟላችሁ ማለት ነው። እና እዚህ ሲሙሌሽን ላይ ሪኮመንድ ማደርጋችሁ ገብታችሁ ቬክተሮች ላይ እንደፈለጋችሁ መጫወት ትችላላችሁ። ደም ብለን ያየናቸው ኮንሰፕቶች እዚህ ላይ በጣም በጣም አጭር በሆነ መንገድ እና በሚያዝናና መንገድ በዚህ ሲሙሌሽን ሰመራይዝ ማድረግ እንችላለን። ቀደም ብለን ያየናቸውን ኮንሰፕቶች በጣም ጥሩ። ስለዚህ ዩኒት 1ን በዚህ ጨረስን። በሚቀጥለው ዩኒት ደግሞ በጣም አስገራሚ በሆኑ ማብራሪያዎች አገኛችኋለሁ። ቻው ቻው።